ኢየሱስ ከሙዚቃው ጋር ያጨበጨብን ደስ የተሰኘን ጌታ እናመልካለን ሃሌሉያ
I'm a second.
Just touch it, come on, father.
መጻተኞች ቅጥርሽን ይሰራሉ ነገስታቶችም ያገለግሉሻል ከሰው ማንንም እስከማልፍብሽ ድረስ የተተውሽ የተጠላሽ ነበርሽ ነገር ግን የዘላለም ትምክትና የልጅ ልጅ ደስታ አደርግሻለሁ ኢየሱስ ጌታ ነው የእግዚአብሔር ፍቅር በህይወቴ ተገልጧል የሚል አማኝ ካለ ኢየሱስ ተወልዷል በኔ ውስጥ የሚል አማኝ ካለ ጨለማይ በርቶልኛል የሚል አበሳይ ከላይ ላይ ተወግዶልኛል የሚል ብርሃን ነው የሚታየኝ የሚል በዚህ ለሊት ለጌታ በሚገባው መንፈሳዊ እልልታን መንፈሳዊ ጭብጨባን ሰጣለን ክብር ሁሉ ለኢየሱስ ይሁን በፍቅሩ ተምራሃል ብላችሁ ከጎናችሁ ያለውን ሰው ጨብጣችሁ በአክብሮት ሁላችሁም ባላችሁበት ቦታ ተቀመጡ